تزمر. اللهم صل على محمد هل فولات يا ويتاتا تم بفيت رهاب طماتي برينا ورقا ليلى منيوت اللي كان قلبي سنقا اللهم صل على محمد كده እንደምትመረከቷቸው ያስሚ ክሊፕ እየሰራን ነው ንገኘው ማለት ነው ያው አልহামዱሊላህ በተወሰነ መንገድ ሩቡን አጠናቀናል ገና ይቀረናል ብዙ ሩብ የሚሆኑ ስራችን አጠናቀናል ማለት ኢንሻአላህ ምን ገኘው አሁን ጦሳ ተራራ ጫፍ ላይ ነው ሚዳው ላይ ማለት እንግዲህ ሁሉም ታቃቸዋለሽ በያስባለው በዳር በኩል ያለው ደረሳው ነው የሚሰራው ሬድዋን ነው ቀጣይ ደግሞ ያለው የነሽዳው ባለቤት ነው ቀጣይ ያለው ደግሞ ከነሽዳው አንድ ፓርት እንጉርጉሮን የሚሰራው ወንድም አሚር ነው ቾቹ የግጥሙ ባለቤት ሰይድ እንግዲህ የግጥሙ ባለቤት ናቸው ኢንሻአላህ ይሄን ይመስላል ማለት ነው ሁመሶሊ